ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ፣ ሀገራችንም አላህ ሰላም ያርግልን። እና ዛሬ ደግሞ ይዤ የመጣሁት እንደዚህ ቤት ውስጥ የሰራሁት ፓስታ ነው እና በጣም ጤነኛ በሆነ መንገድ ቆንጆ አድርጌን የሰራሁት ብትሞክሩት ደስ ይለኛል። በዛውም ደግሞ እግር መንገዴን የማሳያችሁ ሽንኩርት እንዴት እንደማዘጋጅ ነው። ምንም አይናችን ሳያቃጥለን ቤታችን ሳይሸት እንዴት አድርጌ እንደማዘጋጀው አሳያችኋለሁኝ። አሁን ሽንኩርቱን እንደዚህ በደንብ ከተላጠ በኋላ ትንሽ ቀረፋና ትንሽ ይህን ቅጠሉን አረግበታለሁ። የፈለጋችሁት ማድረግ ትችላላችሁ። ከዛ ትንሽ ዘይት አረግና ሸፍኜ ኦቨን ውስጥ ነው የማስገባው ማለት ነው። ግን ያው መጀመሪያ ስትልጡ ሽንኩርቱ ማለት ነው ያው ረስቸውን ያልቀረስኩት ይቅርታ፣ በሌላ ጊዜ ደግሞ ያዘጋጅ ይሆናል። ስትልጡ እኔ የምልጠው ልክ ቧንቧውን ከፍትና ውሃው እየፈሰሰ ነው የምልጠው ሽንኩርቱን ማለት ነው። እና እንደዛ እየሆነ ሲላጥ እንትኑ አይናችንን አያቃጥለንም፣ ውሃው ይዞት ይሄዳል ጭሱም ማለት ነው። አሁን ስንልጥ የሚወጣውን ጭስ ማለት ነው። እና እንደዚህ አሁን ካስገባሁት በኋላ እንደዚህ ይሆናል። ከላይም ደግሞ ትንሽ እንደዚህ ትረጭና አስገባዋለሁ መልሼ። ከላይም ትንሽ ቀንበር ይላል። ከዛ እንደዚህ በጣም እንትን ሳይል በጣም ሳይበስል እንደዚህ ሲሆን ያኔ በጣም ሳያርብን ማለት ነው ክትፍ ክትፍ አድርገን በመፍጫ እንፈጨዋለን ማለት ነው። ከዛ ያው አስገብተን እናስገባዋለን። ከፋፍለን የምንፈልገውን ያህል እናስገባዋለን። ከዛ እንጠቀመዋለን ማለት ነው። አሁን የሚያስፈልጉኝ ነገሮች ቲማቲም ያስፈልገኛል፣ አፉጋዶ 2 ያስፈልገኛል፣ እንቁላል ያስፈልገኛል እና ዱቄት 800 ግራም ይሆናል ይሄ የተጠቀምኩት። እና ፓስታውን ለመስራት ነው ይሄ። እንቁላሉን እና አቮካዶውን አድርጌ ኦሊቭ ኦይል አድርጌ ይሄንን ቅመም ደግሞ አረግበት አለሁኝ። እኔ በብዛት የምጠቀመው የጦስኙን እና የጥብሱን ቅጠል ፈጭቼ እንደዛ አንድ ማንካ የሚሆን አረግበት አለሁኝ። እና አሁን አቮካዶ ጋር ነው የማዘጋጀው። ለምን አቮካዶ ብዙም ጥቅም ስላለው እንቁላል ጋም ሲሆን ዱቄቱ ጋር ሲሆን ከዛ የምሰራው ሶስ ጋር ምንም አያስፈልገውም። ዶሮ ምናምን አላረግበትም። ሶሱን የምሰራው በሽንኩርትና በቲማቲም ብቻ ነው። ለምን ውስጥ አሁን ጥሩ ጥሩ ነገር አስገብቼበታለሁ። እንቁላል አለው፣ አቮካዶ አለው እና ያው ከፈለግንም ዶሮ ማድረግ እንችላለን ከትፈን ሶሱ ላይ ማድረግ ግን እኔ አልተጠቀምኩም። አሁን ሽንኩርቱን ይሄንን አቮካዶ እንደዚህ ከቆራረጥኩ በኋላ ያው በጣም የበሰለ ስለሆነ እዚሁ በማንካ በእጄ ፈጭት ፈጭት አድርጌ አቀላቅዬ አቦከዋለሁኝ ማለት ነው አንድ ላይ። እና ጨው አላረግም ያው እንደዚህ በኋላ እንትን ስንለው ሶሱ ላይ እና ስቀቅለው ነው ጨው የማረግበት። እዚህ ጋር ጨው አላረኩበትም። እና አቮካዶም እንደዚህ ከተፈጨ በኋላ በደንብ ማለት ነው ከዛ አብሮ በደንብ ሲታሽ በቃ ምንም እንትን አያስፈልገውም ማለት ነው። የሚያንሳችሁ ከሆነ እንቁላል ትጨምራላችሁ። እኔ ደረቅ አድርጌ ነው ያቦካሁት። ትንሽ ካቦካ ነው በኋላ ለግማሽ ሰዓት የሚሆን ሸፍነን እናኖረዋለን ማለት ነው። አሁን ሽንኩርቱን አሁን እዚህ ጋር በደንብ አቁላለዋለሁ መልሼ። ግን አሁን ይሄ ስቁላላ ምንም ሽታ የለውም፣ እንደዛ የሚገማ ሽታ የሽንኩርት ሽታ የለውም። መጀመሪያ ኦቨን ውስጥ አስገብቼ ያው ሽታው በጣም እንደ ግሪልድ ሆኖ ሽታው ስለወጣለት ምንም ሽታ የለውም። እዚህ ጋር ብዙም ሽታ የለውም እና ቤታችንም አይሸትብንም። አዘጋጅተን አንድ ጊዜ ከፋፍለን ምን ብለን ብናስገባው ከዛ ስንፈልግ እያወጣን እንጠቀመዋለን ማለት ነው። እና አሁን ይሄ ግማሽ ሰዓት ካኖርኩት በኋላ ከዛ እንደዚህ አድርጌ ሳሳ አድርጌ በደንብ በመዳመጫ ወዳምጠዋለሁኝ። እና እዚህ ጋር የበቆሎ ዱቄት ተጠቅሜ ያለሁኝ የበቆሎ ዱቄትና ነጩን ዱቄት እንትን ብዬ ከላይ እንደዚህ የምነሰንሰው ማለት ነው። ውስጥ እንኳ ያው የስንዴ ዱቄት ብቻ ነው ነጩን የተጠቀምኩት። ከላይ ግን እንደዚህ እንትን ለማለት በቆሎ በጣም አያያዝብንም፣ እንደዚህ በቆሎ ስናደርግበት የበቆሎ ዱቄት ማለት ነው። እና ያው በደንብ እንደዚህ ስስ እስከሚሆን ካረኩት በኋላ ያው በትንንሹ ጠቅልዬ ቆራርጦ ያው እንትን ማለት ነው። እና ትንሽ ስራውም እንትን ቢል አንዳንድ ጊዜ ብንሰራው ደስ ይላል። አሁን ከውጭ የምንገዛው
ያው እንዲቆይ ብዙ ብዙ ነገር ያደርጉበታል። ምን እንደሚያደርጉበትም አናቅም። አሁን ግን ቤት ይሄ እንትን ስንሰራው ቤት በጣም ጤነኛ ነው፣ ፍሬሽ ነው የሚሆነው እና የምንፈልገውን ነገር ውስጡ ማድረግ እንችላለን ማለት ነው እኛ። እና እንደዚህ ከከተፍኩት በኋላ ያው እቀቅለዋለሁ ማለት ነው። እና በዚሁ አጋጣሚ ደግሞ ያው ስራዬን ከወደዳችሁልኝ ላይክ ማድረግ እንዳትረሱ እና ሰብስክራይብ ደግሞ ያላደርጋችሁ ብታደርጉ ደስ ይለኛል፣ ብታበረታቱ ደስ ይለኛል። እኔም የመስራት ፍላጎቴ ይጨምራል። እና ሁሌም ደግሞ የምታበረታቱ ሼር የምታደርጉልኝ ኮመንት የምጽፉልኝ ከልቤ ነው የማመሰግነው። አላህ ያክብርልኝ። በጣም በጣም አመሰግናለሁኝ። እና አሁን እንደዚህ በቀጭኑ በቀጭኑ አድርጌ እንደዚህ ያው በፈለግነው አይነት ቅርጽ ማድረግ እንችላለን። ያኔ ጊዜ ካለ ልጆች ካሉ በተለይ እንደዚህ በትንንሹ የተለያየ ቅርጽ እንደፈለግን ማድረግ እንችላለን። እንደ ቢራቢሮ ደግሞ እንደዚህ ጠቅለል እንደማድረግ ብዙ ነገር። ይህን ግን ያው እንትን ስለሚል ለፍጥነትም ይሄ ይመቻል። እና እንደዚህ ሆኗል፣ ጠቅላላ ሁሉም እንደዚህ ሆኗል። ያው እንዳያያዝ ነው በደንብ ዱቄት የሚደረግበት። አሁን ቅቤ አረግና ያው እቀቅለዋለሁ ማለት ነው። ጨውና ቅቤ አረግበታለሁኝ ውሃው ላይ የፈላው ላይ። ከዛ መቀቀል ነው እንዳያያዝብን፣ ትንሽ ትንሹ እንቀቅለዋለን። እና ያው ትንሽ እስከሚበስል ድረስ የግድ ትንሽ ይቆያል ማለት ነው። እና ግን ሲወጣ ምን ሲል እንደዚህ በጣም ቡክት ምናምን ያለ አይሆንም። በጣም ቆንጆ ነው የሚሆነው። በቃ ልክ እንደ ፓስታ በጣም ፍሬሽ ደግሞ ነው የሚሆነው በጣም ማለት ነው። እና ቅቤውም በጣም እንዳያያዝ ያደርገዋል በኋላ። እና ሽንኩርቴን ካቁላላሁ በኋላ ደግሞ ያው ቲማቲሙን ያንን ፈጭች ያስገብቸዋለሁኝ። አንድ ማንካ የሚሆን ደግሞ ለከለር ብዬ ትንሽ ሳልሳ ጨምሬ ያለሁኝ እና በደንብ አቁላለዋለሁኝ። አሁን ይህኛውን ሲበስልልኝ እንደዚህ ማጥለያ ላይ አረጋለሁኝ ማለት ነው። እና ሲበርድ ሲበርድ ወደ ሳህኑ እየወሰድኩኝ ገለብጠዋለሁኝ። የቀቀልኩት ትንሽ ትንሽ ነው፣ ሁሉንም አንድ ላይ አላስገባሁትም ማለት ነው። አው ይሄ ደግሞ የፓስቶ ሶስ አለ አይደለም? ከስጋ ቅቤ መሰለኝ የሚሰራው፣ ስጋ ቅቤ መሰለኝ ከዛ መሰለኝ የሚሰራው እና ያው ከዛ የሚሰራው ነው። እና እንትኑን በጣም ቆንጆ ያደርገዋል፣ ሶሱን በጣም ቆንጆ ያደርገዋል ማለት ነው። አሁን ሁሉም ደርሶልኛል። እንደዚህ ከላይ አረገውና በደንብ አቀላቅለዋለሁ። በኋላ ያው እንዳያያዝብኝ፣ ያው ቤት የተሰራ ስለሆነ እንደዛኛው እንትን አይልም። እንደዚህ በሶስ በደንብ ማቀላቀል አለብን ማለት ነው። እና ሞክሩት፣ በጣም ቆንጆ ነው። በተለይ አቮካዶ ሲቀቀል ምን ሲል ትንሽ ጣዕሙ ይቀየራል፣ ግን በደንብ ቅመም ካረግንበት እንደ ጦስኝና እንደ የጥብስ ቅጠሉን በደንብ ሊጡ ጋር ካረግንበት በደንብ በጣም ነው የሚጣፍጠው። እና ያው እንደዚህ ሆኖ ደርሷል። ስላዳመጣችሁ በጣም ነው የማመሰግነው። ሞክሩት እና ሸር ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። ሁላችሁንም የምታዳምጡኝን በጣም ነው የማመሰግነው። አላህ ያክብርልኝ። በሉ ቻው።